ሰላም ተናስተልኝ የሰዓቱን ዜና ጀምረናል ከዜናዎቹ ጋር ተመስገን በየነነኝ ወክታይ ሁኔታውን ባስመለከተ ሪፖርተራችን አብዱ ሰላም ባህር ዳር ይገኛል አብዱ ወራንተ አብዱ አይሰማህም አብዱ ወራንተ መከታተል ትችላለህ ሄሎ ተመስገን ምንም አላለኝም ወፍ ነው ማን ኮኔክሽን የለም መሰለኝ ኮኔክሽን የለም ላላላ ምን ያረገ ነው አረ ምን ያረገ ነው ሄሎ አብዱ ሰላም መከታተል ትችላለህ አይሰማህም ባህር ዳር ይላል የፍቅር ከተማ ያምቡ ያምቡሌ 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 ከሸዋው ሜዳ ያምቡሌ ያምቡሌ ናናናናና አብዱ ያስበላህ ነው ምን እየሰራ ነው ላይቭ ነው ያለው አብዱ እባክ ላይቭ ነው ያለው ብራዘር ወይኔ መበላት በቃ ከስሬ ተባረርኩ ሄሎ አብዱ ወካንዳ ፎሬቨር ለምን ላይቭ ነው እንዴ አይ አይ አመንም አላለኝም ብሮ ዜና አልጀመረም ነው ስቱዲዮ ሄሎ ተመስገን ተመስገን በየነ ምንም አላለኝም ወፍ ነው ማን ዜናው አልጀመረም መሰለኝ ለምን እስከ ሰንቺፍስ አንበላ ሰንቺፍስ ደሙ ያ እንትኑ እንዳገዘ አረንጓዴው እበትበት ነው ቢሉ እንዳገዘ ሪፖርተር አብዱ አይሰማ ባራባ የላልዶጆ የላልዶጆ ፋፎ የላልዶጆ ደስ የሚለኝ ልጅ ከወዳጁ ፋፎ የላልዶ አረ ምንድን ነው ሪፖርቱ እንዴ ሄሎ ተመስገን እኔ ስራ ተለቅ ነው በቃ እኔ ስፓይደርማን እንደውም በእናትህ ደርሷል እኮ ሰዓት ብናይ ስፓይደርማን ስፓይደርማን በቃ ስፖይለር አድርግ ብሮ እስቲ እስቲ ደውለት በእናትህ አረ ላይ ብለን ነው በቃ ሜም ተሰራብኝ ሜም ተሰራብኝ አረ ይሄ ልጅ እስቲ ንገረው ደውለት እስቲ ላይቭ ላይ ያለነው ሪፖርቱን አቅርብ በለው ሪፖርቱን በለው ካርድ የለኝም ተበደርነው ሙላ ይቅርታ እንጠይቃለን ተመልካቾቻችን ትንሽ ዲፊካልቲ አጋጥሞን ነው አብዱ አይሰማም እና ትልና አስበላኝ አብዱ አይ ሲ ኖባዲ ኖባዲ ባት ዩ ላይቭ ነው እንዴ? አይ ጋይስ ተበልተናል ቅሌት ቅሌት አረ መዋረድ ላይቭ ሄሎ አብዱ አብዱ ሰላም አብዱ ረሰቅ አብዱ ከድር አብዱ ረማን አብዲ ሳጋ አይሽ አበበች አበበ ባልቻ ከተበላ ከዜናዎቹ ጋር ተመስገን በይልኝ ዋላፍ ባይ move it you must bizarre transcripts alena nata nagum zare betam mirt ማንንኛውም ሰው መርፋት መጭም ህፃ ልጅ ራሱ ይሄን ቴክኒክ ቢሰራ ግብዳ ሰው መርፋት ይችላል ምን አይነት ቴክኒክ ነው ኮገብታች ነው ቴክኒኩ ገብቷል ስፔሻሊ ሴቶች ይሄንን ተጠቀሙ ያስቸግሩ ወንድ ካለ ድፍት ታደርጋላችሁ ማለት ነው ባይዘው ለዚህ እኔ አላፍተና ያለሁት ገብቷችኋል ቴክኒኩ በጣም ከባድ ስለሆነ ማለት ቴክኒኩ ከባድ ቦክስ የፈለገው ዱላ ሽጉጥ ማትረየስ ለምን ሚሳኤል አይሆንም በዚህ ቴክኒክ መምታት ይችላል የቱካ ነው ይሄ ጉልበት እዚህ አካባቢ ነው ይሄ ነው መጥቶ በቃ ቆንጆ ሶል እንዲይዛችሁ ለያናግራችሁ ያዘኝ ለፈንደ ኳንተን የሚመስል በቀለም የሚባል ወንድም አለ እና እሱ መስል ሰላም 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 ውዴ ቲክቶክ ቤተሰቦቻችን እንደምን አላችሁ አለመሳቅ ቻሌንጅ ፓርት 4ን ይዘንላችሁ መተናል ከነዚህ ቆንጃጅቶች ጋር ማለት ነው ስለዚህ ወደ ፕራንክ ኮል እኔ በመሰራበት ሰዓት እነሱ ላለመሳቅ ይሞክራሉ አብራችሁን ቆዩ ሄሎ ሄሎ ሰላም ነሽ እኔ እናት እግዚአብሔር ይመስገን እንዴት ነሽ አለናለሁ ሁሉ ሰላም እግዚአብሔር ይመስገን ማን ነበር
ሰውየው እኮ በእናትሽ ሬሳ ሳጥኑን ይዛችሁ ሊንክ ቶሎ ኑ አለ እኮ። እኔ አሁን እኮ ሬሳ ሳጥኑ ላይ ስፒከር ይገጠምልኝ አለ ሰውየው። ጠንቋይ እንድሪያስ እኮ ነኝ። ጠንቋይ እንድሪያስ ነኝ። የምታዝዱልኝ ከሆነ ፋንሲ ሬስቶራንት ወይም ሆቴል አትቅጠሩ። የብር ሜኑ ላይ ያለው ነገር አይገባልኝ። ምን ቋንቋው ራሱ አይገባልኝ። ሌላ ነገር ነው ምን እንደሚለው ኢንግሪዲየንቱ አይገባኝም። ምንድነው ሱፍሌ ሲቡብሌ ማይክል ቡብሌ አላቅም። ምን እንደሆነ አላቅም። ከዛ ሺሺ የሚዞኝ አንዱን ስላችሁ የሆነ ቅንጉር ውስጥ እንደዚህ ያለች ቅጠል ወታ ምናምን ነው የሚመጣልኝ። እንዴ ቢቀርስ እኔ እኮ በጥብኛና በሽንብ ራሱ በዱባ ወጥ ያደኩ ልጅ ነኝ። አተውኝ እንዴ ባዚሁን ተቀቡት የሚለው እጃችሁን እግራችሁን የጻል ልጅ ቂጥ ቀቡ ነው። አንቺ ዘመናሽ ፍትሽ ተለቀልቀሽ ታዲያስ የሆነስ እንደሆነ እንደሆነ ምንም አላደረገኝም። ፍቴ ምንም አልሆነም። አቅም ነገሩ ምን ወይ ጉር። አሃ ፍትሽ እግር ነው ያልከኝ ነው? ምንድነው መቀባጥሪ ነው እንደዛ ወጣኝ እንጂ እንደዛ ኮን ያልከኝ እግር ነው አላልኩኝ። አይ ምን ሆነ ነው ማታ እንዴት ሲትጉ አልከው እኮ ከዚህ በላይ እንዴት ትበለኝ በአሽሙር እየነገርከኝ አረ እኔ እንደዛ አልወጣኝም። አሃ አሁን ደግሞ ፍትሽ ቂጥ ነው ያልከኝ ነው አይደል? ችግር የለው እንደዚህ ነው። በቃ ነገር መለኮስቱ ጀሰር ችግር የለው። አረ እባክሽ እባክሽ እሺ ይሁን ፍትሽ ቂጥ ችግር የለም አልኩኩ። ችግር የለም ቃል ተማልኩ እኮ ችግር የለም አልኩ። ችግር የለም ደግሞ ይሁን ነገር ልንገርክ ይሁን ነገር ልንገርክ ይሄን ቂጥ ሆነ ፍት ወደን ያገባኛ እሱን ሁሌ የምትሆን እንድታስተውሰው ፈልጋለሁ። ይሄን ቂጥ ፍት መታወቂያ ለማውጣት ፈልጌ ነበር። ኦኬ ስንተኛ ቀን ነው ስመጣ? ሁለተኛ። ጨዋታን ሰራ ደንቅ አላለፍም። በእውነቱ ጥሩ ጥሩ ቀልዶች አሉ፣ ግን እስኪሁን ፈጣሪ ራሱ ምን ይለኛል አሁን በሁለተኛ ቀን ለአንተ መታወቂያ ብሰጥ ምን ችግር አለ? ይቅርታ መታወቂያ ለማውጣት ፈልጌ ነበር። ይቅርታ መታወቂያ መተመው ማሽን ተበላሽቶ መንጃ ፍቃድ ነው እየተመ ያለው። መታወቂያ ለማውጣት ነበር እና እባክዎትን ቢተባበሩኝ። ለምሳ ወተናል ቁጭ ብለ አልኩ። ወተናል አልኩ ወተናል። ሰውዬ ንዝንዝ ነው እንዲያስኩ ሲያረስ ለእግዚአብሔር አመቱ ነኝ አሁን ሳይደርስ ተቸገርክ። አመላለስ ነኛም። እሺ በቃ አሁን ፕሮሰሱን አስጀምርልኝ። ግን መታወቂያ መተመው ማሽን ተበላሽቶ ኤቲኤም ነው እያተመ ያለው። ቁጥሽ የመሰለ የሻቢያ ምርኮኛ ሶሪሽ ጥቁር ነው ዳሊሽ ትምክተኛ ሮኬት ሳልተኩስ እኔ እንዲህ ልተኛ። አይዞ አንተ ያብስራ እና ወደ ውጭ ለመሄድ አሪፍ ቆንጆ ሻንጣ የፈለግኩ ነበር እቄ የምከትበት። ጥጥ ወደ ጓሮ ደን ልንለጣለጥ I cannot believe my eyes. አታ ሞቲቬሽን አላታቀንም በእኛ ሞቲቬት ከሚደረግ ወይ ለሚያደርጉ በዛ ሞቲቬሽን እንዲሮ ነገር አታ ወንድሜ ቸከሰል ለመጋበዝ ሺብር ምናምን ይያወጣ በርከር ቢዛ ወይ በግሪዛ ክለብ ሳንዱ ዱላት በቃ ክትፎ እሺ ጋብዛታለ አለ ኔቨር ማይንድ ጋዴቪ ቦሽት ኦፍ ኮርስ አለና ተከሰል ግዛና ዛላት አረ ቡና ዛላት አፍላላ አረ ባክተው ተው የኔት የኔት ወይ የባልሽ ቤተሰቦች እየመጡ አረ ከሳ አረ ጠቆረ ወይኔ አራታ ቢሆን አረ ልጅ እኮ ሩሻ አረ ልጅ ወዳሹ ይሩሻ
ይሻል ነበር ማይን ጋር ደም ቦርሽ ኦፍኮርስ አባራቸው አባራቸው ከብራ አባራቸው ባክ ወጡልኝ ቢያቸው እዚ ዳብል ታ አይ ቂንጠር አንቺ ረፍቴ እንዴ ምን ያረጋግጭ ነው እንደዛ ቪዲዮ አትብል ስራ ኦርጋዝም አለ ክሊቶሪያል አለ ቫጃይናልም አለ ኦፍ ኮርስ ግን እሷ ደግሞ በጣም ብዙ ነርቭ ኢንዲንግ ያላት እሷ እንደሆነች ልብ ማለት አለባችሁ ኦ ኮሮና በመጣበት ጊዜ እንደዚህ አይነት ነውጥ በፍጠር ኢዘባዊነትና ኢወደረጃነትና ኢጣቅራስልለ ብዙ አጥ ዩቲዩብ መጀመሪያ የሆነት ነው አሁን እንግዲህ ምን ይዋጠኝ እናንተ ገብታችሁ ካላያችሁልኝ እዚ ከመታወሩ ሂዱና በታዩት ጥሩ ነው ሙሉን በዩቲዩብ ለቅቄላችኋለሁ አረ የርክ የርክ ዩቲዩበርኩና ምን ቪዲዮ ሰራን የርክ ታረነሱ ምን ያርጉ ያረነ ምን ያርጉ ደሙ እንደ መቅለስለስ ነው ዩቲዩብ በተቅለሰለስ አይደለም ይሁን ነው እንደሚያለ ስራ በስራት እንዴ ምን ነኝ ፈሳውት ከሳተደ ለምሳሌ ይወጣል ፈሲን ወጣል እሺ የኛ ጨሳልባ ኢንዱስትሪ ይመቸሻል ቴካ ወይ እናርገልሽ እሚሰማን አጣን እንጂ ኮኛ እየተናገርን ነው ወደ ሆዳቹ እምታስገቡት ነገር ላይ ጥንቃቄ አድርጉ እያልን ነው ለምን ይመስላችኋል የአዲስ አበባ ፀሐይ እንደዚህ ይከረረው በእንደዚህ አይነት ጨስ ምክንያት ነው እምንድነው የሚባለው እርጥብ ነው እርጡ በሚባለው ነገር እኮ እየተበላም እንደዚህ ለኦዞን መሳሳት የተዳረገ ምንም አይነት ጭስ ሳትለቂ ውጪ ከዚ ውጪ ወደ ትግራይ አቤለዋ